ይህ የአዲስ 1879 የግርጌ ማስታወሻ ነው። በስፔን ሳን ሰባስቲያ እየሮጡ ያሉት ኢትዮጵያውያን ከዚህ በፊት ያልተለመደ ነገር እያሳዩ በመሆኑ ተመልካቹና ጋዜጠኞችን እስከ ማስገረም ደርሰው ነበር። ጊዜው በ1973 ዓመተ ምህረት ነበር። ሁኔታው ደግሞ ሀገር አቋራጭ ነው። ውድድሩ ከተጀመረ ቆይቷል፣ ግን ኢትዮጵያ በዚህ ውድድር ተካፍላ አታውቅም። እስከዛሬ የተወዳደርነው በኦሎምፒክ ውድድር ነው። በዚህ ደግሞ ግፋቢል 3 ተወዳዳሪ ነበር የምናሰልፈው። በውጤትም በማራቶን አበበ ቢቂላና ማሞ ወልዴ ካመጡት ወርቅ በስተቀር ሌላ ምንም የለንም። ለመጀመሪያ ጊዜ በሀገር አቋራጭ ውድድር ስፔን ላይ ተሳተፍን። የውድድሩ ሜዳ ዳገት፣ ቁልቁለት፣ ጭቃ፣ የተጋደመ ግንድ ያለበት መሆኑ አስቸጋሪ ነበር። ሩጫው ተጀመረ። ኢትዮጵያኖቹ ሯጮች አልተቻሉም፣ ተፈተለኩ። ተመልካቹ እነዚህ ደግሞ ከየት የመጡ ናቸው እስከ ማለት ደረሰ። ከዚህ በፊት በሀገር አቋራጭ አብዛኛውን የአውሮፓና የአሜሪካ ሯጮች ነበሩ የተቆጣጠሩት። አሁን ግን ኢትዮጵያኖቹ እስኪን ሞክረው ማለት ገብተው ተመልካቹን እያስደመሙ እያስገረሙ ነው። ኢትዮጵያኖቹ አረንጓዴ ማሊያ ያደረጉ ሲሆን ብዛታቸው ደግሞ 8 ነው። ውድድሩን አመቺ ቦታ ላይ ሆነው የሚከታተሉት ጋዜጠኞች አንድ ያልተለመደ ነገር ያያሉ። ቁልቁለቱን ወርደው ከዳገቱ ስር ድንገት ግር ብለው የመጡትን ተወዳዳሪዎች ሲመለከቱ እጅግ በጣም ተገረሙ። 8ቱም አንድ ላይ ከዳገቱ ስር ብቅ ያሉት ኢትዮጵያኖች ነበሩ። ይሄን የተመለከተው ውድድሩን በካሜራ ሲቀርጽ የነበረ ሙያተኛ አጠገቡ ላለው ጋዜጠኛ በካሜራ ውስጥ ተንጋግተው የመጡትን ኢትዮጵያን ሯጮች እንደተመለከተ ይሄስ አረንጓዴ ጎርፍ ነው ብሎ ተናገረ። ጋዜጠኛውም ይሄን ነገር አስተጋባ። ዓለምም ስለ አረንጓዴ ጎርፍ መስማት ጀመረ። ሁሉም ያደረጉት አረንጓዴ ማሊያ ስለነበር ማንንም ጣልቃ ሲያስገቡ ከፊት ቀድመው በመምጣታቸው በዚህ መልክ ለመግለጽ ተገደደ። በዚህ የተነሳ የኢትዮጵያ ሯጮች ከዚያ በኋላ አረንጓዴ ጎርፍ የሚል ስያሜ ተሰጣቸው። በእርግጥም ከዚያ በኋላ በሀገር አቋራጭም ሆነ በትራክ ውድድር ተከታትለው በመግባት ስያሜውን የበለጠ እውን አድርገውታል። የሚገርመው አረንጓዴ ጎርፍ ተብለው በተሰየሙበት የመጀመሪያ ውድድራቸው አንድ ክስተት ተፈጥሮ ነበር። በስፔን እየሮጡ ያሉት አረንጓዴ ጎርፎች አንድ ነገር አጋጠማቸው። ተመልካቹ ከ8ቱ ማን ያሸንፋል በሚል እየጠበቀ ነበር። የውድድሩን ዙር ለሯጮቹ የሚያሳውቅ ሰው ግልጽ ቦታ ላይ ሆኖ እየነገራቸው ነው። ኢትዮጵያኖቹ ሲደርሱ አንድ ዙር እንደቀራቸው ለመንገር ሌባ ጣቱን ከፍ አድርጎ አሳያቸው። እነርሱም ጣቱን ሲያዩ አንደኛ ናችሁ፣ ጨርሳችኋል ያላችሁ መስሏቸው አሸንፈናል ብለው ቆሙና ለተወዳዳሪዎቹ ወደ ተዘጋጀው ዳስ ውስጥ መግባት ጀመሩ። በዚህ ጊዜ መሐመድ ከድር ዞር ሲል አሜሪካዊው ሯጭ ክሬክ ቨርጂን ሲሮጥ ያየዋል። ክሬክ ከዚህ በፊት በተደረጉት አገር አቋራጭ ጥሩ ክብረ ወሰን ያለው ነው። ኢትዮጵያኖቹ ሲመጡ አልቻላቸውም። ከ8ቱ ኋላ 9ኛ ሆኖ እየተከተላቸው ነበር። መሐመድ ክሬግን እንዳየው ጎበዝ፣ ይህ ነገር እንዴት ነው? አሜሪካዊው እየሮጠ እኮ ነው ብሎ ሲናገር ዙሩን እንዳልጨረሱ መሳሳታቸው ታወቃቸውና ያዘው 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 ድረስበት ማለት ከዳስ ውስጥ ወጥተው አሜሪካዊውን ማባረር ጀመሩ። ዳስ ውስጥ በነበሩበት ጊዜ ክሬግ ብቻ ሳይሆን ሌሎች ብዙ ሯጮች አምልጠው ሄደዋል። ክሬግን ግን ቀድሞ ያየውና በፍጥነት የተንቀሳቀሰው መሐመድ ነበር። ሌሎቹ ነገሩን ካጣሩ በኋላ ነበር የተቀላቀሉት። ውድድሩ ሲያልቅ አሜሪካዊው ክሬግ 1ኛ፣ መሐመድ 2ኛ፣ ብርሃኑ ግርማ 7ኛ፣ ደረጀ ነዲ 13ኛ፣ ከበደ ባልቻ 14ኛ፣ ምሩጽ ይፍጠር 15ኛ፣ እሸቱ ቱራ 30ኛ፣ ግርማ ወልድሃና 32ኛ፣ ቶሎሳ ቆቱ 75ኛ ሆኖ ጨረሱ። ኢትዮጵያ በቡድን 1ኛ ሆነች። በነጠላ ግን በስህተት ወርቅ ሳናገኝ ቀረን። ጨርሰናል በሚል ሲያቆሙ 1ኛ ሆኖ ያጠናቀቀው ቶሎሳ ነበር። በመጀመሪያ ውድድራቸው ስህተት ቢፈጠርም አረንጓዴ
gorf yemilaw siyamiyon gen yizaw tamallisawal addis 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል ውድ ቤተሰቦቻችን በወዳጅነት ንቀጥል በአብሮነት ንዝለቅ ታሪካችንን ያወቀን ትውልድ ተሻጋሪ ታሪክ ንስራ ይህ ነው ሀገርን ወገንን የሚያኮራ ዝግጅቱን አድምጠው አስተያየቶን ይስጡን ከልብና መሰግናለን ሁሉ አመክሩ ወዘሰናይ አጽንኡ ሁሉን ፈትኑ መልካሙን የሚያዙ አዲስ 1879